ሰላም እንዴት ናችሁ የይታ ዩቲዩብ ቻናል ቤተሰቦች እንደምን አላችሁልኝ ሁላችሁንም በእያላችሁበት ሰላም ብያለሁ ዛሬም እንደተለመደው ወሳኝ የሆነ የቴክኖሎጂ መረጃ ይዤላችሁ ተመልሻለሁ በዛሬው ቪዲዮ ላይ በሀገራችን ዲቨሎፐሮች የተሰራ ምርጥ የሙዚቃ አፕሊኬሽን አሳያችኋለሁ ይህ አፕሊኬሽን ብዙ ለየት ያሉ ነገሮች አሉት እስካሁን ከምንጠቀማቸው የሙዚቃ አፕሊኬሽኖች ማለት ነው ምንድነው የሚለውን እያንዳንዱን አብረን የምንመለከተው ይሆናል መጀመሪያ ላይ አፕሊኬሽኑን የት ላይ ዳውንሎድ ማድረግ እንደምትችሉ አሳያችኋለሁ በመቀጠል ደግሞ እንዴት አድርገን እንደምንጠቀመውና አፕሊኬሽኑ ምን ለየት ያለ ነገር እንዳለው አብረን እንመለከታለን ማለት ነው እስከመጨረሻው ድረስ አብራችሁን ቆዩ የአፕሊኬሽኑ ስም ኢያም የተባለ አፕሊኬሽን ነው ዳውንሎድ ለማድረግ ደግሞ ለአንድሮይድ ተጠቃሚዎች ፕሌይ ስቶር ላይ ዳውንሎድ ማድረግ እንችላለን ፕሌይ ስቶር ላይ ትገቡና ከላይ ሰርች ማድረጊያው ቦታ ላይ ኢያም ብላችሁ ጽፋችሁ ሰርች ታረጉታላችሁ ማለት ነው ከፈለጋችሁም በአማርኛ መጻፍ ትችላላችሁ እንደምትመለከቱት ይህ አፕሊኬሽን ነው ይህን አፕሊኬሽን ዳውንሎድ አድርጉት ሊንኩን ዲስክሪፕሽን ቦክስ ላይና የመጀመሪያው ኮሜንት ላይ ፒን አረግላችኋለሁ እሱን ተጭናችሁ በቀላሉ ዳውንሎድ ማድረግ ትችላላችሁ እሺ አፕሊኬሽኑን ዳውንሎድ ካረግነው በኋላ እንከፍተውና አጠቃቀሙን ላሳያችሁ እንደምታዩት ይህ አፕሊኬሽን ነው በጣም ጽድት ያለ አፕሊኬሽን ነው ዩዘር ኢንተርፌሱ በጣም ያምራል እናም ደግሞ ይህ አፕሊኬሽን ሁለት የተለያዩ ነገሮች አሉት የመጀመሪያው ምንድነው በኢያም ሪከርድስ የሚሰሩ አሪፍ የሙዚቃ ቪዲዮዎችን እንዲሁም ደግሞ ኦዲዮዎችን ማግኘት ትችላላችሁ ሌላ ደግሞ ምንድነው ይህ አፕሊኬሽን ልክ እንደ ሚዲያ ፕሌየርነት መጠቀም ትችላላችሁ ማለት ነው ሁለት ነገሮችን በአንድ የያዘ አፕሊኬሽን ነው እሺ መጀመሪያ ላይ እንዴት አድርገን ሙዚክ ቪዲዮዎችን እዚሁ አፕ ላይ ያሉ ቪዲዮዎችን እንዴት እንደምንመለከት ላሳያችሁ እንደምታዩት መጀመሪያ ላይ ያከበብኩላችሁ ቦታ ላይ ሙዚክ ቪዲዮስ ይላል እሱ ጋር ትመርጡና ደስ ያላችሁን ትጫናላችሁ በቀጥታ ወደ ዩቲዩብ ይወስዳችኋል ከዛም ሙዚቃ ማጫወቱን ይቀጥላል ማለት ነው እንደምታዩት ወደ ዩቲዩብ እየወሰደ ነው እንደምትመለከቱት ወደ ዩቲዩብ አስገብቶናል ሙዚቃውን ማጫወት ጀምሯል ማለት ነው እስኪ ሙዚቃውን የተወሰነ አብረን እናዳምጠው እናንተ ዳውንሎድ አድርጋችሁ ማዳመጥ ትችላላችሁ እኔ ግን አጠቃቀሙን አለፍ ያልኩ በፍጥነት ላሳያችሁ እሺ እዚሁ አፕሊኬሽን ላይ የኢያም ሪከርድስ ዩቲዩብ ቻናል አለ እዚሁ ጋር ሰብስክራይብ ማድረግና ሙዚቃዎችን ማዳመጥ ትችላላችሁ ሌላም ደግሞ ከኢያም ሪከርድስ ውጭ ያሉ ሙዚቃዎችን ማዳመጥ ከፈለጋችሁ ደግሞ ሰርች ማድረጊያው ላይ ደስ ያላችሁ መጻፍ ትችላላችሁ ለምሳሌ ኢትዮጵያ ሙዚክስ ብዬ ላሳያችሁ እንደምታዩት በጣም ብዙ ሙዚቃዎች መጣውልኛል ደስ ያላችሁን ማዳመጥ ትችላላችሁ ከኢያም ሪከርድስ ውጭ ያሉትን ማለት ነው ይህ አፕሊኬሽን ላይ ደግሞ ደስ የሚለው ነገር ምንድነው ሙዚቃዎችን እያዳመጣችሁ ስልካችሁ ማጥፋት ትችላላችሁ ስልካችሁን ኦፍ አድርጋችሁ ሙዚቃዎችን ማዳመጥ ትችላላችሁ አያቋርጥባችሁ ማለት ነው ይህ ደግሞ በጣም ደስ የሚለው ፊውቸር ነው እሺ ወደ ኋላ እንመለስና ሌሎች ነገሮችን እንመልከታቸው እሺ ሌላው ደግሞ ኦዲዮዎች አሉ ሌተስት ሶንግስ ብሎ አምጥቶላችኋል እዚህ ጋር ወታችሁ ወረድ ስትሉ ደግሞ ፈለጋችሁትን እየተጫናችሁ ማዳመጥ ትችላላችሁ ማለት ነው ለምሳሌ አንድ ሙዚቃ ያዳመጥን ላሳያችሁ አሁን ላይ ኦንላይን ነው የምናዳምጠው ነገር ግን ካለ ኢንተርኔት ደግሞ እንዴት ማዳመጥ እንደምትችሉ ደግሞ አሳያችኋለሁ እንደምታዩት ሙዚቃው ማጫወት ጀምሮልኛል ከዚህም አፕሊኬሽን ወጥቼ ሌሎች ነገሮችን ያያረኩኝ ፌስቡክ እየተጠቀምኩ ቴሌግራም እየተጠቀምኩ ኢንስታግራም እየተጠቀምን ደስ ያለን ነገር ያያደረግን ሙዚቃዎችን መኮምኮም እንችላለን ማለት ነው ኦፍላይን ላይ ደግሞ ማዳመጥ ከፈለግን ደግሞ እዚሁ አፕሊኬሽን ላይ ዳውንሎድ ማድረግ እንችላለን ያው ሌተስት ሶንግ የሚለው ጋር በጎን በኩል ሞር የምትላለች እሷን አንዲ ትጫናላችሁ ሙዚቃዎችን ይዘረዝርላችኋል ከዛም የፈለጋችሁትን ሙዚቃ 3 ነጥብጣቧን ተነኩና ዳውንሎድ ትሉታላችሁ ማለት ነው ዳውንሎድ ታረጉታላችሁ ከዛም በኋላም ኦፍላይን ላይ ሆናችሁ ሙዚቃዎችን ማዳመጥ ትችላላችሁ ይሄው ዳውንሎድ ያደርግልኝ ነው ሲጨርስ ደግሞ እንዴት አድርጋችሁ ማዳመጥ እንደምትችሉ አብረን እንመለከተዋለን እንደምትመለከቱት ዳውንሎድ ብሎኛል ጨርሷል ዳውንሎድ አድርጎ ማለት ነው ዳውንሎድ ካረግን በኋላ ኢንተርኔት በሌለበት ቦታ ላይ ስንሆን ኦፍላይን የምትላለች ከላይ በቀስት ያሳያችሁ ኦፍላይን የምትለዋን አንዴ ትነካላችሁ ከዛም በኋላም ዳውንሎድስ የሚለው ውስጥ ገብታችሁ ዳውንሎድ ያደረጋችሁትን ሙዚቃዎችን ማዳመጥ ትችላላችሁ ይሄው ዳውንሎድ ውስጥ ይገባል ዳውንሎድ ያደረኳቸው
ሙዚቃዎች መጥተውልኛል። እኔ ከዚህ በፊት 2 ሙዚቃዎችን ዳውንሎድ አድርጌያለሁ። እናንተም እንዲህ ያደረጋችሁ ማዳመጥ ትችላላችሁ ማለት ነው። ሁለተኛው ነገር ምንድነው እንደ ሚውዚክ ፕሌየር ደግሞ መጠቀም ከፈለጋችሁ ደግሞ ይህንኑ አፕሊኬሽን ሶንግስ የሚል አለ። እሱን ስትጫኑት ከስልካችሁ ላይ ያሉ ሙዚቃዎችን ያመጣላችኋል። ደስ ያላችሁ መርጣችሁ ፕሌይ ማድረግ ትችላላችሁ። በጣም ደስ የሚል ቪው አለው እንደምታዩት እዚህ ጋር ለማሳለፍ እንደዚህ ያደረጋችሁ ምናምን ማሳለፍ ትችላላችሁ። አፕሊኬሽኑ በጣም ጽድት ያለ አፕሊኬሽን ነው። ተጠቀሙበት፣ ተወዱታላችሁ። የዛሬው መረጃ ይህንን ይመስል ነበር። እንደወደዳችሁ ተስፋ አረጋለሁ። በቀጣይ ቪዲዮ እስከምንገናኝ ድረስ ባይ ባይ፣ ቻው።